ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቅረብላችሁ ሲምፕልና ቀላል የሆነ አሪፍ በ5 ደቂቃ ውስጥ ሰርታችሁ የምትመገቡት ሰላጣ ነው። በጣም ትወዱታላችሁ። ምርጥና አሪፍ ነው። ወደ አሰራሩ እንሄዳለን። እሺ እዚህ ጋር ያሉትን ነገሮች ገልጻለሁ። እዚህ ጋር ምን አለኝ? ፍሬሽ ቲማቲም አለኝ። እዚህ ጋር ቃሪያ አለኝ፣ ፍሬሽ ቃሪያ። እዚህ ጋር ሽንኩርት የተከተፋለኝ። እዚህ ጋር ጥቁር ቅመምና ጨው አለኝ። እዚህ ጋር ሎሚ አለኝ። እዚህ ጋር አደንጓሬ አለኝ፣ ነጩ የፈለጋችሁት መጠቀም ትችላላችሁ። እዚህ ጋር ኦሊቭ ኦይል አለኝ። እዚህ ጋር ኩከምበር ወይም ኪያር አለኝ። እዚህ ጋር ደግሞ ፓስሊ መጠቀም ትችላላችሁ። ኮሪያንደር ወይም የድንብላል እርጥብ ቅጠል ከሁለት አንዱ ያላችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ ቱና ነው ያለኝ። ቱናም ስትጠቀሙ ለሰላጣ ምርጥና አሪፍ ቱና ተጠቀሙ። ወደ ቀጣዩ ስራ እንሄዳለን። እሺ ሰፋ ያለ ሳህን ታዘጋጃላችሁ። አዘጋጅቻለሁ። እዚህ ጋር ቢንሴን ጨምራለሁ ወይም አደንጓሬን፣ ከዛ ፍሬሽ ቲማቲም፣ ሽንኩርት እንጨምራለን፣ ኩከምበር እንጨምራለን። እዚህ ጋር ቱና፣ ጥሩ ቱና ተጠቀሙ ብያቸዋለሁ። ቱናችንን እንጨምራለን። ኮሪያንደር የድንብላል እርጥብ ቅጠል እንጨምራለን። ጥቁር ቅመም፣ ጨው እንጨምራለን። ፍሬሽ ቃሪያ እንጨምራለን። ኦሊቭ ኦይል እንጨምራለን። ሎሚ እንጨምራለን። ምርጥና አሪፍ ሰላጣ ነው። የፈለጋችሁትን ነገር መጠቀም ትችላላችሁ። የፈለጋችሁትን ነገር አዳርጋችሁ መመገብ ትችላላችሁ። እኔ የዛሬ ሰላጣ ይሄ ነው። በጣም ምርጥና አሪፍ ነበር። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ይሄን እንደባለቃለሁ። በሌላ ስራ እስከምንገናኝ ቻው።